የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ይህ አሁን እየተመለከታችሁ የምትገኙት በህይወት ቲቪ የተሰናዳ ዘወትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊ ባላደራነት የተሰኘ የቴሌቪዥን ፕሮግራም ነው ባለፉት ተከታታይ አምስት ሳምንታት በድህነት ቅነሳ የቤተ ክርስቲያን ሚና ና የድህነት ምክንያቶች በተሰኙ ርዕሰ ጉዳዮች እየተማማርን ቆይተን ነበረ ካስተያየቶቻችሁ ለመረዳት እንደቻል ነው እጅግ በጣም እንደተጠቀማችሁ ብዙዎች ስደውሉልን አስተያየት ስሰጡን ነበረ ዛሬ ደግሞ በሌላ ተከታይ ርዕሰ ጉዳይ ወደ እናንተ መጥተናል የዛሬው ርዕሰ ጉዳያችን የሚሆነው ስራ ምንድን ነው የስራ አላማዎች ምንድን ናቸው ለምንድን ነው ምንሰራው በስራ ውስጥ እንድንፈጽማቸው እግዚአብሔር የሰጠን መመሪያዎች አሉ እነኛ መመሪያዎች ምንድናቸው እንዲሁም ደግሞ ስራ በብሉይና በሀዲስ ኪዳን እንዴት ተገለጠ የመጽሐፍ ቅዱሶቹ የስራ ሰዎች ህይወትንና ስራን እንዴት ክርስትናና ስራን አገልግሎትና ስራን እንዴት አጣጥመውት ለእግዚአብሔር ክብር ኖረው እንዳለፉ የምናይበት መሰናዶ ነው የሚሆነው ቆይታችሁን ከኛ ጋር አድርጉ እንግዲህ ክብሯትና ክብሯን የተወደዳችሁ የህይወት ቲቪ ቤተሰቦች ዛሬ ደግሞ ከስራ ምንነት ጀምረን የእግዚአብሔርን ቃል የምንማማርበት ጊዜ ነው የሚሆነው አጭር ጸሎት እናደርግና እንጀምራለን ቅዱስና ያው አምላካችን እግዚአብሔር ሆይ አንተ የሰው ልጆችን ከምድር አፈር በአላማ ለዓላማ የፈጠርክ በዚህም ምድር ደግሞ የሚኖሩበትን ዘመንና የሚኖሩበትን ዳርቻ ስፍራ የወሰንከ አምላክ በህይወት ስላኖርከን እግዚአብሔር አምላካችን ሆይ ኖረን ደግሞ ለአንተ ክብር ለፈቃድህ ለሐሳብህ ለደስታህ እግዚአብሔር አምላክ ሆይ እንድንሆን ሁልጊዜም የምትፈልግ ከዚህ የተነሳ ልጆችህን ምትረዳ የምትደግፍ ሰማያትን ከፍተ በእጆችህ የምታኖር እስከ እስከ ሽበት ልትሸከመን ቃል ያለ እግዚአብሔር አምላካችን ሆይ እስከ ዛሬ ድረስ ስለጠበቅከን እጅግ አድርገን እናመሰግንሃለን በዚህ አጋጣሚ እግዚአብሔር አምላካችን ሆይ ልጆች ያደረግከን በልጅህ በኢየሱስ ክርስቶስ ሞት የዋጀኸን የመንግስትህ ወራሽ የርስትህ ወራሽ ያደረግከን ልጆችህ እናመሰግንሃለን ይህ ትምህርት እግዚአብሔር በሰው ውስጥ መንፈስን እንዲዘራ ህይወትን እንዲዘራ እግዚአብሔር አምላክ ሆይ ካሉበት ስፍራ እንዲያንቀሳቀሳቸው እግዚአብሔር ወደ ታየላቸው እልፍ እንዲሉ ወደሚጸልዩት ወደ ተመኙት እልፍ ማለት የሚያስችል ጸጋ ህይወት መንፈስ በውስጣቸው እንዲጨመር በኢየሱስ ስም እጸልያለሁ መንፈስ ቅዱስ እግዚአብሔር ሆይ ይህንን አጋጣሚ ይህንን የሚዲያ አማራጭ እግዚአብሔር ተጠቅመው በቤታቸው ቁጭ ብለው ለሚከታተሉ ሁሉ እግዚአብሔር አምላክ ሆይ ሌላ ክብር ሌላ ጸጋ ሌላ ሞገስ ሌላ ራእይ ሌላ እቅድ ሌላ ኃይል ሌላ ስኬት እግዚአብሔር አምላክ በውስጣቸው እንዲጨመር እንዲፈጠር ጸልያለሁ ጸጋህ እግዚአብሔር መንፈስህ እግዚአብሔር ሆይ ከእኛ ጋር እንዲሆን ጠይቀሃለሁ በክርስቶስ ኢየሱስ ስም አሜን ለመሆኑ ስራ ምንድን ነው ስለ ስራ ከማውራታችን በፊት ስራ ምንድን ነው የሚለውን ነገር ጥቂት እናያለን ስራ አንድን አላማ ለማሳካት አንድን ነገር ለማከናወን ወይም አንድን ችግር ለመፍታት ወይም ደግሞ አንድን ጉድለት ለመሙላት አንድን ነገር ለመጠበቅ ወይም አንድን ነገር ለማሳደግ ወይም በአንድ ነገር ላይ ውጤት ለማግኘት እንደ መሳሪያነት የሚያገለግል አእምሯዊ አካላዊ መንፈሳዊ ኢኮኖሚያዊ እና ማህበራዊ እንቅስቃሴ ነው በአጭር ቃል ስራ ችግር መፍታት ነው ስራ ጉድለት መሙላት ነው ስራ ሸክም ማቅለል ነው ስራ የሌለ ነገር እንዲኖር ማድረግ ነው ስራ ያለ ነገር እንዲያድግ እንዲጨምር እንዲበዛ ማድረግ ነው ክብሩ ውበቱ ራቱ እንዲጨምር ማድረግ ነው ስራ የሌሉ ነገሮች ወደ መኖር እንዲመጡ ማድረግ ነው እንግዲህ ከዚህ ትርጉም አንጻር እያንዳንዳችን ዛሬ ስራ አለን ብለን እንወጣለን እንገባለን እንናገራለን ለሰዎች እናስተዋውቃለን በስራ ቦታችን ላይ እንታያለን ግን በእውነት ይሄንን ትርጓሜ የሚያሟላ ስራ እየሰራን ነው ወይ ጉድለት እየሞላን ነው ወይ ችግር እየፈታን ነው ወይ ሸክም እያቀለልን ወይ ሸክሙ የግለሰብ ሊሆን ይችላል የቤተሰብ ሊሆን ይችላል የማህበረሰብ ሊሆን ይችላል ያን ሸክም እያቀለልን ነው ወይ የሌለን ነገር በተቋማችን ላይ በከተማችን ላይ በንግዳችን ላይ በቢሮችን ላይ የሌለን አዲስ ነገር እየጨመርን ነው ወይ ክሬቲቪቲ ይሄ ፈጠራ በተሞላበት መነሳሳት ሞቲቬሽን በታከለበት መንፈስ አላማን ግብን ውጤትን ማምጣት በሚያስችል ቀናኢና ትጋትን በተሞላ ታማኝነት በተላበሰ መንገድ ጉድለት እየሞላን ነው ወይ እኔ ስጋት አለኝ ብዙ ቦታ ጉድለት የሚሞሉ ሳይሆን ጉድለትን የሚጨምሩ ችግር የሚፈጡ ሳይሆን ችግር የሚፈጥሩ ሸክም የሚያቀሉ ሳይሆን ሸክም የሚያበዙ የሚጭኑ ጭንቀትን ሐዘንን ግራ መጋባትን ጥያቄን የሚመልሱ ሳይሆን ጥያቄ የሚፈጥሩ ሰዎች እየበዙ ያለ ይመስለኛል ከዚህ የተነሳ በጣም እፈር አለው ወደ አንዳንድ ቢሮዎች ሲሄድ ማየው ነገር ወደ ንግድ ተቋማት ሲሄድ ወደ ገበያ ስፍራ ሲሄድ ሰዎች ገበሬዎች የሚያርሱትን አተራረስ ሳይ ሰዎች የሚሰሯቸውን የተለያዩ ስራዎችን የሙያ ስራዎችን የአገልግሎት ሥራዎችን ሆቴል ላይ ካፍቴሪያ ላይ ሲሄድ በጣም የማየው ነገር ይረብሸኛል ደስታ አይሰጠኝም ያሳስበኛል ለምን ብዬ እጠይቃለሁ አንዳንድ ጊዜ ተናግሬ ይወጣለው እጠይቃለሁ በጣም አዝኜ ይወጣለሁ ምናልባት ብዙዎቻችሁ እንደዚህ ይሰማችሁ ከሆነ እግዚአብሔር ሥራን የፈጠረው ጉድለት እንድንሞላ ው ችግር እንድንፈታ ሸክም እንድናቀልለው። የከበደን ነገር የራቀን ነገር እንድናቀርብ ነው የስራ ትርጓሜ ይሄ ነው እግዚአብሔር ስራ አለኝ ስንል ችግር ፈቺ ጉድለት የምሞላ ነኝ ማለታችን እንደሆነ ነው እግዚአብሔር የሚያየን ስለዚህ በዚህ ቅኝት ራሳችንን ማህበረሰባችንን ስራችንን እያየን ይህንን ትምህርት እንድንከታተል አሁንም የአክብሮት ግብዣዬ ነው ስራን የፈጠረው እግዚአብሔር አምላክ ነው እግዚአብሔር አምላክ ነው ስራን የፈጠረው ከፈጠረ በኋላ አራት አላማዎችን የሰው ልጆች ስራ እንዲሰሩ ከፈጠራቸው በኋላ ስራን ከሰጣቸው በኋላ አራት አላማዎችን በስራቸው ውስጥ እንዲፈጽሙ እንዲያከናውኑ የእግዚአብሔር ሀሳብ ነው እነኝን አራት አላማዎች በደንብ እንመለከታለን በየትኛውም የስራ መስክ ልንሆን እንችላለን ስራችን ምንም ሊሆን ይችላል ግን እግዚአብሔር አራት የስራ ዓላማዎች እንድንፈጽም ይፈልጋል ከኛ ይጠብቃል እነኝ የስራ አላማዎች በህይወታችን ያልፈጸምን ከሆነ የእግዚአብሔር ዓላማ የእግዚአብሔር የስራ አላማ በህይወታችን አካል አለበሰም አልተፈጸመም ማለት ነው ያ ማለት ደግሞ የእግዚአብሔር ደስታ በምንሰራው ስራ ላይ የለም ማለት ነው እግዚአብሔር ደስታ ደግሞ በምንሰራው ስራ ላይ ከሌለ ኃይል አናደርግም ኃይል የማናደርግ ከሆነ ውጤታማ አንሆንም ውጤታማ ማንሆን ከሆነ ደግሞ ለብዙዎች ለበረከት መሆን አንችልም ስለዚህ እነኝህን ነገሮች ማወቅና በህይወታችን መለማመድ በጣም አስፈላጊ ነገር ነው በዚህ አጋጣሚ እነኚህን ነገሮች ወላጆች ለልጆቻችን ቤት ውስጥ ቁጭ አድርገን እንድናስተምራቸው መጋቢዎች አስተማሪዎች የቤተ ክርስቲያን መሪዎች እድሎችን ፈጥረን አባሎቻችን በዚህ ቅኝት ውስጥ እንዲሆኑ የእግዚአብሔር ደስታ የምድራችንም ለውጥና በረከት እንዲፈጥን የቤተ ክርስቲያንም እድገት እውን እንዲሆን በዚህ አጋጣሚ አበረታታችኋለሁ እንግዲህ ስራ አራት ዓላማዎች አሉት አንደኛው ዓላማ መንፈሳዊ ዓላማ ነው ስራ መንፈሳዊ ዓላማ አለው ሰዎች ስለ ስራ ሲያስቡ ኢኮኖሚያዊ ዓላማ ብቻ እንዳለው ያስባሉ ያ ትክክል አይደለም ስራ መንፈሳዊ ዓላማ አለው በመንፈሳዊ ዓላማ ስር ስድስት ነገሮችን እንመለከታለን አንደኛው ስራ መንፈሳዊ ዓላማ አለው ስንል የተካፈልነው የአባታችን የእግዚአብሔር ባህሪ ነው እግዚአብሔር ሰራተኛ ነው እግዚአብሔር እንደምታቁት ስድስት ቀን ሰርቶ ሰባተኛውን ቀን የሚያርፍ የጊዜውን አብዛኛውን ጊዜ ምናልባት 85 በስራ በትጋት የሚያሳልፍ አምላክ ነው የሰው ልጆች ፈጣሪ ባለቤት የሆነው እግዚአብሔር ራሱ ሰራተኛ ነው ይሄንን ሰራተኛነቱን ለሰው ልጆች አካፍሏል ለፈጠራቸው ለሰው ልጆች ካካፈላቸው ባህርያት አንዱ ሰው ከእንስሳ ከሚለይበት ባህሪ አንዱ ሰው ከድንጋይ ከእንጨት ከውሃ ከሚለይበት ከውሻ ከአንበሳ ከሚለይበት አንዱ ሰራተኛነቱ ነው ፈጣሪ መሆኑ ምርታማ መሆኑ የሌለን ነገር ወደ መኖር ለማምጣት ያለን ነገር ለማሳደግ ወይም ለማሻሻል በዘ ፍጥረት 1 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አንዱ የእግዚአብሔር መልክ ና እግዚአብሔርን የምንመስልበት መንገድ ሰራተኛነት ነው በዘ ፍጥረት 15 ላይ ያበጃት ይጠብቃት ይንከባከባት ዘንድ በኤድን ገነት አኖረው ይላል ማበጀት ክሬቲቪቲን ፕሮዳክቲቪቲን ሳምንግ ኮንትሪት ማድረግን የሚያሳይ ነገር ነው ይሄ ከእግዚአብሔር የተካፈልነው ባህሪ ነው መጠበቅ ክብሩ እንዳይቀንስ እንዲጨምር ወይም ያለበትን የተፈጠረበትን ክብር ይዞ እንዲቆይ እንዲንከባከብ እንዲያብቡ እንዲጨምሩ እንዲያድጉ ፍሬያማ እንዲሆኑ እንዲበዙ የሰው ልጅ ለስራ ነው የተፈጠረው ያ የእግዚአብሔር ባህሪ በሰው ውስጥ ነበረ ማለት ነው ስራ ስራ ከእግዚአብሔር የተካፈል ነው ባህሪ ነው ከእግዚአብሔር ብዙ እውቀት ተካፍለናል። ከእግዚአብሔር ፍቅር ተካፍለናል ፐርሶናሊቲ ይሄ ስሜት አለን ፈቃድ አለን እውቀት አለን እንድንመስል ማለት ነው እግዚአብሔር ሁሉን ቻይ ነው የሰው ልጅ ደግሞ ከእንስሳት የተሻለ የሚችል ተደርጎ ነው የተፈጠረው እግዚአብሔር ዘላዓለማዊ ነው መጀመሪያ መጨረሻም የሌለው ዘላለም የሰው ልጅ ደግሞ መጀመሪያ ያለው መጨረሻ ግን የሌለው ዘላለማዊ ሆኖ ከእግዚአብሔር ዘላለማዊነትን ተካፍሎ ተፈጥሯል ልክ እንደዚሁ ሰራተኛነት ሰራተኛነት ከእግዚአብሔር የተካፈል ነው ባህሪ ነው እግዚአብሔርን የምንመስልበት። ባህሪ ነው አንድ ሰው ሰራተኛ ሲሆን እግዚአብሔርን ይመስላል ማለት ነው የእግዚአብሔር መልክ በሱ ውስጥ እውን ይሆናል ማለት ነው እግዚአብሔርን ይመስለዋል ማለት ነው እንግዲህ ወላጆች ልጆቻቸው ወላጆቻቸውን ሲመስሉ በጣም ይደሰታሉ ወላጁን የማይመስል ልጅ ለቤተሰብ ጥያቄ ነው ለቤተሰብ ብቻ ነው ለማህበረሰቡም መነጋገሪያ ነው ፈተና ነው ፈተና ነው ወላጅ ባይናገር እንኳን በልቡ ቅር ይለዋል ያዝናል ቁርጥ አባቱን ወይም ቁርጥ እናቱን የሚመስል ከሆነ ወላጅ በጣም ይደሰታል አይን አይኑን ፊት አካሉን ማየት ከሱ ጋር ማሳለፍ የወላጅ ደስታ ይሆናል እግዚአብሔርን በስራ የምንመስል ከሆነ የእግዚአብሔር ደስታ በእኛ ላይ ይሆናል እግዚአብሔርን መምሰል አንዱ የእግዚአብሔር መንፈሳዊ ዓላማ ነው የተፈጠርንበት ዓላማ ነው እግዚአብሔርን ለመምሰል ነው የተፈጠር ነው እንግዲህ ዘፍጥረት 1 3 26 2 3 ዮሐንስ 4 ላይ ይህንን ነገር እንመለከታለን ጌታ ኢየሱስ አባቴ ይሰራል እኔም እሰራለሁ ይላል እግዚአብሔርን የምንመስልበት ክርስቶስን የምንመስልበት ባህሪ አንዱ ሰራተኛነት ነው ክርስቶስ በዚህ ምድር በነበረ ጊዜ ቀን ሳለ የላከኝን ስራ ላደርግ ይገባኛል ዮሐንስ 9 4 ላይ እያለ ይሰራ ነበረ አይታችሁ ከሆነ ሶስት ዓመት ተኩል ነው በዚህ ምድር ላይ በነበረ ጊዜ የመድረክ አገልግሎት ያገለገለው ሶስት ዓመት ተኩል ያ የሶስት ዓመቱ ተኩል የክርስቶስ ስራ 27 መጽሐፍ ወጣው የአዲስ ኪዳን 27 መጽሐፍት ወጡ ያም ብቁ በቂ እንዳይደለ ይናገራል ባህር ቀለም ምድር ወረቀት ቢሆን ተጽፎ አያልቅም የሶስት ዓመት ተኩሉ የክርስቶስ ስራ ማለት ነው ለምንድን ነው ከተባለ ክርስቶስ ሰራተኛ ነበረ ክርስቶስ ሰራተኛ ነበረ ማንም የማይሰራባት ሌሊት ትመጣለች ቀን ሳለ የላከኝን ስራ ላደርግ ይገባኛል ትጉ ነበር ታታሪ ነበር ሰራተኛ ነበር ጊዜ የማያባክን ነበረ እንዲሁ በዋዛ የማያባክን የማያባክን ነበረ ክርስቶስ ስለዚህ ልብ አድርጎ በኋላ መጨረሻ ላይ እንግዲህ አዲስ ኪዳን ስራ በአዲስ ኪዳን ከክርስቶስ ህይወት ጀምሮ ስንመለከት የክርስቶስን 85 ፐርሰንት የወጣትነት እድሜ በስራ ነው ያለፈው የአዋቂነት ዘመኑ እሱን በኋላ የምንመለከት ይሆናል እንግዲህ 15 ርቷን የሦስት ዓመት ተኩሏን የክርስቶስን እድሜ ነው አሁን 27 መጽሐፍ እንደወጣው ባህር ቀለም ምድር ወረቀት ቢሆን ተጽፎ አያልቅም የተባለው ስለዚህ ክርስቶስን የምንመስልበት ህይወት ነው ሰራተኛነት እግዚአብሔርን የምንመስልበት ህይወት ነው ሰራተኛነት ከእግዚአብሔር የተካፈልነው ነው ባህሪ ነው ሠራተኛነት ብዙ ሰዎች ክርስቶስን እንድንመስል እግዚአብሔር እንድንመስል ይሰብኩናል ቤተ ክርስቲያን ውስጥ ይዘምራሉ በመዝሙራቸው ይመክራሉ ወጣቶችን ቁጭ አድርገው ግን ይሄኛውን የእግዚአብሔርን መልክ የኢትዮጵያ ቤተ ክርስቲያን ብዙ አልሰበከችም በተለይ ከአባቶች ዘመን በኋላ ያለው ጀነሬሽን ወይም ወንጌላውያን አብያተ ክርስቲያናት ይህንን የእግዚአብሔርን መልክ ሰራተኛነትን ይህንን የእግዚአብሔርን ባህሪ በአባሎቻችን ውስጥ ማየት በቤተ ክርስቲያን ውስጥ ማየት በልጆቻችን ውስጥ ማየት እንዲቻል የሚያደርግ ዘር አልዘራንም የዘር እጥረት አለ የዘራ ነው ያጨድ ነው የዘራ ነው የእግዚአብሔር ኢኮኖሚያዊ ብቻ መንፈሳዊ ዓላማ ነው ሰራተኛ ስንሆን እግዚአብሔር እንመስላለን ሰራተኛ ስንሆን እግዚአብሔር እናስደስታለን ሰራተኛ ስንሆን የእግዚአብሔር መልክና ምሳሌ በእኛ ይታያል ያ ደግሞ በዚህም ምድር በመወለድና በመሞት መካከል የሰው ልጅ ሊያያቸው ሊደርሳቸው ሊወርሳቸው ሊረግጣቸው በተገቡ ነገሮች ስኬታማ እንድንሆን የተሻልን እንድንሆን ብልጫ ያለን እንድንሆን የምንተርፍ እንድንሆን በድህነትና በችግር የምንዳክር ሳይሆን በሙላት በእግዚአብሔር በረከት ውስጥ በዚህም ምድር ለበረከት እንድንሆን ያግዘናል እሱ ጋር ከመድረሳችን በፊት ግን እግዚአብሔር መንፈሳዊ ዓላማ እግዚአብሔር ባህሪ በእኛ ውስጥ እንዲታይ ነው እግዚአብሔርን መምሰል ሰራተኛነት ትጋት ይሄ እግዚአብሔር መልክ ነው በልጆቻችን የእግዚአብሔር መልክ በአባሎቻችን የእግዚአብሔር መልክ በምድራችን የእግዚአብሔር መልክ በስራ እንዲታይ የበኩላችንን ድርሻ ልንወጣ ያስፈልጋል እናንተ አስተማሪዎች እናንተ ሰባኪዎች እናንተ የቤተ ክርስቲያን መሪዎች እናንተ ወላጆች ስሙ የእግዚአብሔር መልክ አንዱ ሰራተኛነት ነው ትጋት ነው ሰነፍ አባል ሰነፍ ልጅ ሰነፍ ወንድም እህት ሰነፍ ምእመን ሰነፍ አገልጋይ ሰነፍ ሰባኪ የእግዚአብሔርን መልክ እግዚአብሔርን ምሳሌ አይገልጥም ልናነቃ ያስፈልጋል ልናነሳሳ ያስፈልጋል ልናስተምር ያስፈልጋል ለምን የእግዚአብሔር መንፈሳዊ ዓላማ እግዚአብሔርን ባህሪ በሕይወታችን ማየት ነው ያ እግዚአብሔር አንዱ ባህሪ ሰራተኛነት ነው ሰራተኛነት ነው እንግዲህ ሁለተኛው የእግዚአብሔር መንፈሳዊ ዓላማ በመንፈሳዊ ዓላማ ስር ሁለተኛው ነጥብ ስራ የተፈጠርንበት ዓላማና ተሰጥኦን በስራ ላይ የምናውልበት መንገድ ነው የሰው ልጅ የተፈጠረው ለስራ ነው እግዚአብሔር ፈጠረ የሚያስፈልጉ ነገሮችን ሁሉ ምድርን ፈጠረ ምድር የምታበቅለውን ፈጠረ በባህር ያሉ ባህርን ፈጠረ በባህር የሚኖሩትን ፈጠረ በአየር ላይ የሚበሩትን ፈጠረ ሁሉን ፈጥሮ ሲጨርስ አንድ ጉድለት ነበር አንድ ክፍተት ነበረ ያም የሚመራ የሚያስተዳድር የሚጠብቅ የሚያበጅ የሚንከባከብ ሰራተኛ ያስፈልግ ነበር ስለዚህ ሰው የተባለ ከፍጥረት ሁሉ የተለየ እግዚአብሔር መልክና ምሳሌ በምድር ላይ የሚገልጥ እግዚአብሔር ዋጋ ከፍሎ ከምድር አፈር ያበጀው እውቀቱን ተጠቅሞ የሰራው አካሉን ተጠቅሞ ጊዜ መድቦ የሰራው ብቻ ሳይሆን እስትንፋሱን እፍ ያለበት የእግዚአብሔር የሥራ ውጤት የሆነ በቃል ብቻ ይሁን ተብሎ ያልተፈጠረ ሌሎቹ በሞሉ አይታችሁ ከሆነ ይሁኑ አለ አደረገ አበቀለ ነው የሚለው የሰውን ልጅ ግን ጊዜ ወስዶ እውቀቱን ተጠቅሞ በእጁ መዳፍ ቀርጦ እስትንፋሱን እፍ ብሎ በዓላማ በትኩረት በጥንቃቄ የሰውን ልጅ እንደፈጠረ እንመለከታለን ለምን ፈጠረው ለስራ ጉድለት እንዲሞላ የማስተዳደር ተፈጥሮን የመምራት የማበጀት የመጠበቅ ሚና እግዚአብሔርን ወክሎ በምድር ላይ እንዲሰራ ነው የተፈጠረው ይሄ እግዚአብሔር ዓላማ ነው ለተፈጠርንበት ዓላማ እንድንኖር እግዚአብሔር ይፈልጋል ይሄ እግዚአብሔር መንፈሳዊ ዓላማ ነው ያ ብቻ አይደለም በውስጡ ተሰጥኦን መክሊትን እግዚአብሔር አስቀምጠዋል በማቴዎስ ወንጌል ምዕራፍ 25 ላይ ለአንዱ አንድ ለአንዱ ሁለት ለአንዱ አምስት መክሊት ሰጠ ይላል የሰው ልጆች ወደዚህ ምድር ሲመጡ ከእናቶቻቸው ማኅፀን ሲወለዱ ጀምሮ በውስጣቸው እግዚአብሔር የሰጣቸው ተሰጥዋል ጉድለት የሚሞሉበት ችግር የሚፈቱበት ሸክም የሚያቀሉበት የሌለን ነገር ወደ መኖር የሚያመጡበት ያለን ነገር ስኬላፕ የሚያደርጉበት የሚያሳድጉበት ተሰጥ ናንሲ የምትባል የሊደርሽፕ ጸሐፊ እንደዚህ አለች እች ዓለም ሙሉ የምትሆነው ሰዎች የህይወታቸውን ጥሪ አውቀው በጥሪያቸው መሰረት መኖር ሲችሉ ነው እግዚአብሔር በውስጣችን የሆነ ተሰጥሮ አስቀምጧል እንለያያለን የተለያየንን አንድ ውስጥ የፈጠራ ሊሆን ይችላል አንድ ውስጥ የመግለጥ ሊሆን ይችላል የተደበቀን የተሸፈነን ነገር የመግለጥ ሊሆን ይችላል አንዱ ውስጥ የመግቦት ሊሆን ይችላል የማቅረብ ሊሆን ይችላል አንድ ውስጥ የፍትህ ሊሆን ይችላል አንዱ ውስጥ የርኅራሄ ሊሆን ይችላል ለማንኛውም የተለያየ ተሰጥኦ የተለያየ ችግር የምንፈታበት በተለያየ ዘርፍ ተሰማርተን ለበረከት የምንሆንበት ለውጥ የምናመጣበት ተሰጥኦ በውስጣችን አለ ያን ተሰጥኦ አውቀን ለዚያ ተሰጥኦ መኖር የእግዚአብሔር መንፈሳዊ ዓላማ በሕይወታችን እንዲፈጸም ምክንያት ይሆናል ተሰጧችንን ካላወቅንና ቦታችን ላይ መሆን ካልቻልን እግዚአብሔር ዓላማ በእኛ አልተፈጸመም ማለት ነው ስለዚህ የተፈጠርነው ለስራ ነው በውስጣችን ስራ መስራት የሚያስችል ተሰጥ እግዚአብሔር በውስጣችን አስቀምጧል ይሄንን ማወቅና ለዚህ መኖር መቻል እግዚአብሔር ዓላማ በሕይወታችን እንዲፈጸም ምክንያት ይሆናል ለዚህ ነው በኤፌሶን 210 ላይ እኛ ፍጥረቱነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጅ ይሄ አስቀድሞ የሚለው አለም ሳይፈጠር የሚለውን ነው የሚያሳየው የሰው ልጅ ገና ሳይፈጠር እግዚአብሔር ዓላማ ነበረው አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠርን ሁለት ጊዜ የሰው ልጅ ተፈጥሯል መልካም ስራ እንዲሰራ ማለት ነው የተፈጠረው ለስራ ነው ሁለት ያተሰሎንቄ 3 10 ላይ ሊሰራ የማይወድ አይብላ ይላል ለምን የተፈጠረው ለስራ ስለሆነ ለተፈጠረበት ዓላማ የማይኖር ሰው ሲጀመር ሞቷል ባይኖር ይሻላል ያልበላ ሰው መኖር አይችልም እስቲ 20 ቀን 3ላሳ ቀን ሳንበላ እንኖርና እኔ ማይበላ ሰው ወይም ያልበላ ሰው መኖር አይችልም ሊሰራ የማይወድ ለተፈጠረለት ዓላማ የማይወድ መክሊቱን ቀብሮ የሚኖር ሰው አይብላ ይላል እግዚአብሔር ዓላማ በእኛ ላይ ሰራተኛ እንድንሆን ነው ሰራተኛ እንድንሆን ሮሜ ምራፍ ላይ ለስራ ከመትጋት አትለግሙ ይላል ለምን ለስራ ነው የተፈጠር ነው ለደሞዝ አለም የተፈጠር ነው ለስራ ነው የተፈጠር ነው ለደረጃ እድገት አለም የተፈጠር ነው ነው የተፈጠር ነው ስንሰራ ግን መብላት አለብን ስንሰራ ግን የደረጃ እድገት ያስፈልገናል ስንሰራ ግን መጨመር አለብን የሚቀድመው መስራት ነው የሚሰራ ሰው የተሻለ ደሞዝ ማግኘቱ ግድ ነው የሚሰራ ሰው የደረጃ እድገት ማግኘቱ ግድ ነው የሚሰራ ሰው መብለጡ ግድ ነው ስኬታማ መሆኑ ግድ ነው እግዚአብሔር ቃል አትለግሙ ይላል ማቴዎስ 18 ከ18 እስከ 20 ይህን ነገር ጨማሪ ማየት እንችላለን ሶስተኛው መንፈሳዊ ዓላማ አለው ስራ ስንል አንደኛ እግዚአብሔርን ባህሪ የምንካፈልበት መንገድ ነው ሁለተኛ የተፈጠርንበት ዓላማ ነው በውስጣችን ያለውን ተሰጥ በስራ ላይ የምናውልበት መንገድ ነው ሶስተኛ ታላቁን ተልእኮ የምንፈጽምበት መሳሪያ ነው ስራ እግዚአብሔር መንፈሳዊ ዓላማ አለው ስንል የትኛውንም ስራ እንስራ ታላቁን ተልእኮ እንድንፈጽም የእግዚአብሔር ፈቃድ ነው በማቴዎስ 18 2818-20 እንግዲህ ሂዱና ይላል የመሄድ ጥሪ አለ ወዴት ወደ አሕዛብ ሁሉ ወምድር ዳርቻ ሁሉ ማርቆስ 16 1615 ላይ ወደ ዓለም ሁሉ ሂዱ ነው የሚለው ስንሄድ ስንሄድ በተለያየ መንገድ ነው የምንሄደው በሙያችን እንሄዳለን በትዳር እንሄዳለን በስልጣን እንሄዳለን በንግድ እንሄዳለን ወንጌላ ሆነ እንሄዳለን በተለያየ መንገድ እንሄዳለን ግን በምንሄድበት ቦታ ሁሉ መልካሙን ስራ እንድናደርግ በማቴዎስ ምራፍ አምስት ላይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ተብሎ የተጻፈ ይሄ ብርሃን የወንጌል ጥቅስ መናገር አይደለም ይሄ ብርሃን ፖስተር ይዞ ጎዳና ላይ መውጣት አይደለም ይሄ ብርሃን ስለ ወንጌል የሚናገር መዝሙር መዘመር አይደለም ይሄ ብርሃን ከወንጌል ስርጭት ቲም ጋር በአመት የተወሰነ ጊዜ የምናደርገው የጎዳና ወይም የገበያ የወንጌል ምስክርነት አይደለም እሱ አይደለም ይሄ ብርሃን ክርስቶስን የሚመስልና የሚገልጥ ማንነት ነው ይሄ ብርሃን ከእግዚአብሔር የተካፈልነውን ይሄ መልካሙን ስራ ለማድረግ የሚፈጥን የተዘጋጀ ማንነታችንን መግለጥ ነው በሄድንበት መልካሙን ስራ ነው የሚለው ጥቅሳችሁን አይልም የወንጌል ስብከታችሁን አይልም ዝማሪያችሁን አይልም የጎዳና ላይ የአውትሪች የተቀነባበሩ ነው አይልም አይልም እሱ ዋና አይደለም ዛሬ ቤተክርስቲያን ማትሰፋው እግዚአብሔር መንግስት የማይጨምረው የመጡ እንኳን የሚወጡት ውጭ ያሉት የማይመጡት ይሄኛው ይሄኛው ስለጎደለን ነው የህይወት ወንጌል የኑሮ ወንጌል የስራ ወንጌል የተግባር ወንጌል የእግዚአብሔር መልክ የክርስቶስ መልክ የሚገለጥበት ፓርላማ ውስጥ ሆነ የክርስቶስን መልክ መግለጥ ትችላል ባለስልጣን ሆነ የቢሮ ፈጻሚ ጤና ሚኒስትር ውስጥ ሆነ ትምህርት ቢሮ ውስጥ ሆነ ከንቲባ ገቢዎች ቢሮ ግብርና ቢሮ ላይ ሆነ በመምህራን በተማሪ መካከል ሆነ በነጋዴ መካከል ሆነ መናኸሪያ ውስጥ ሆኖ ጉሊት ገበያ ላይ እየቸረቸሩ የእግዚአብሔርን መልክ የክርስቶስን መልክ መግለጥ ይቻላል መልካም ስራ በመስራት ብርሃን መሆን ይቻላል ጨለማ መሆን እየተቻለ ብርሃን መሆን ለሌሎች ምሳሌ መሆን ትምህርት መሆን ኮናኝ መሆን ሌሎችን ወደ እግዚአብሔር የሚያስጠጋ መሆን የእግዚአብሔርን ፈቃድ የሚያበራ መሆን የእግዚአብሔርን ሐሳብና ፍላጎት የተጻፈውን የሚያሳይ መሆን የሚያስታውስ መሆን እንዲመለሱ የሚመክር መሆን ትክክለኛው መንገድ ይሄ ነው ብሎ አማራጭ የሚያሳይ መሆን ብርሃን መሆን ይቻላል ያ የእግዚአብሔር ሐሳብ ነው በስራ ውስጥ ሶስተኛው የእግዚአብሔር ሐሳብ ታላቁን ተልኮ እንድንፈጽም ነው እያስተማራችኋቸው በህይወት በስራ በተግባር በግንኙነት በቃላት ለሰዎች ባለን ቅንነት ትህትና ፍቅር አክብሮት ያለማዳላት ያለማበላለጥ ያስተማራችኋቸው ወደ ክርስቶስ እንዲመጡ ወደ ክርስቶስ እንዲጨመሩ ክርስቶስን እንዲያዩ የክርስቶስ ተከታይ በመሆናችሁ ምክንያት በስራ ቦታ በእናንተ በመጣው የህይወት ተጽዕኖና ባህሪ ምክንያት ያንን ማንነትና ህይወት እንዲፈልጉት በማድረግ ታላቁን ተልኮ መፈጸም ይሄ እዚአብሔር መንፈሳዊ አላማ ነው ዛሬ ቤተ ክርስቲያን ፌል ያደረገችው በዚህኛው ነው አባቶች እንደዚህ ይላሉ የእኛ ስራ የእኛ ህይወት የእኛ ኑሮ 6 ሰባተኛው መጽሐፍ ነው ይላሉ የሚነበብ መጽሐፍ የእግዚአብሔር ፈቃድ የእግዚአብሔር እውቀት ለትምህርት ለተግሳጽ የሚጠቅም መጽሐፍ ብርሃን ሆነን መኖር በመልካም ስራችን ባለንበት ቦታ መገለጥ በሳምንት ቤተ ክርስቲያን ስንመጣ ብቻ ሳይሆን ቢሮችን ውስጥ መልካም ስራ መስራት ብዙ ህዝብ ባለበት የአማረ ቃላችንን ሳይሆን ከአንድ ሰው ጋር ከሁለት ሰው ጋር ሆነን ሰዎች ከተለየናቸው በኋላ ስለኛ በሚያስቡ ጊዜ በሚነጋገሩ ጊዜ ሁሉ ብርሃን የሆነ ህይወት ተግባር ኑሮ ንግግር ከእኛ ማየት እንዲችሉ ይሄ እግዚአብሔር አላማ ነው መንፈሳዊ ዓላማ ክብሯትና ክብሯን ተመልካቾቻችን ክፍላንድ አንድ እግዚአብሔር በስራ ውስጥ ያለውን አላማ። የምናይበት መሰናዶ እዚህ ላይ እናበቃለን ሳምንት ክፍል ሁለትን ይዘንላችሁ እንቀርባለን በዚህ ሀሳብ ላይ በግል በጋራ እንድታስቡ እንድትነጋገሩ እንድትጸልዩና እግዚአብሔር ለሚናገራችሁ ደግሞ ምላሽ እንድትሰጡ የአክብሮት ግብዣዬ ነው ሳምንት በቀጣዩ መሰናዶ እንገናኛለን እስከ ሳምንት መልካም ሳምንት